سلام ود بيت سبوچي وندماچو ابيي ني يي كرايست كينغدم يتسنيو سلا كريستوس وانجيل ميمسكر هيوساچ يهونون يغزابير قال باچرو يمنكافلبت شانال ايسوس مانو ايسوس لنانت مانو يتاريك سو يمورال فلاسفا دنق مري ويس تالاق نبي مان تلو تالاچو بقدميا شانالين سبسكرايب نا لايك بمادرك اهونونو بيتسب يهونو ወደ መልእክቴ እገባ ኢየሱስ ራሱ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው ሐዋርያቶችም አንዳንዱ መጥምቀ ዮሐንስ ሌሎቹ ኤልያስ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል አሉት ኢየሱስም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ስለዚህ يسوس إغزابير لجنو يسوس كريستوس ويم مسينو يسوس جيتان نگرگن يبارا ملکيزو بسو مسالي هونو راسون بادوا درنگ اندسو تغيندو راسونا وارد دموتم يوم يمسكال موتم قواني تاززة هون بزي مكنيات دگمو إغزابير ياللك كف كف درنگو كسم مولو بلا يلونسن ساك يهم بسماعينا كم دربتا چالوت كل بيسوس من بركة كوز ملاس كل لكزابير عب كبر يسوس جيتا اندهونا يمسكر زند يسوس ارسو اكزابي هيرنو دم جمرا قال نبرا قالم بكزابير زند نبرا قالم بكزابير نبرا يهم بم جمرا بكزابير زند نبرا كل برسو هنا كهونا وان داچ سنقوان يال ارسو عال هنا يسوس سو هنا يداوي اللي يوسفن ملاكون ديالو كرسوايت الصنّسوا كم فسق الدسنونا، جونيا مريم، مريم اللهم صدّق تفرا، ليجيم تول دالج، إرسوم هزبون خاد أتاچو يادنا جوال، سموم يسوس تلوال، ملاكو لمريم من ديالا، فسق الدس بانشلاي متال، يلول هاي هولويس الليشال، سلازي دعمو، كانشي مولدو، كدوس يكزابير لجيه بالا، يسوس يعلم أدانين، مدن. بلا بمان ميل تنب بزان دي مي قبان لسوو چه تسطة سن كسام هاي بتاج ليلا يلا منا برسو يمي عمو هلو يزلال ميوتن دي نورون جي انداي تفو زاوير اندي يالي جونس كي سات درس عالمن اندي ودو عالنا يسوس كدوسنو يكرباينو هلو نمي كريلا ملكوتنو يسوس منگد يسوس اوناتنو يسوس هيوتنو يسوس من ديالا እኔ መንገድና እውነት ህይወትም ነኝ በኔ በቀር ወደ አብ የሚመጣ የለም አለ ኢየሱስ ህይወት እንጀራ ነው የህይወት እንጀራ እኔ ነኝ ወደ እኔ የሚመጣ ከቶ አይራብም በኔ የሚያምን ሁሉ ጊዜ ከቶ አይጠፋም ኢየሱስ ትንሣኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ኢየሱስ የበጎች በር እውነት እላችኋለሁ እኔ በጎች በር ነኝ ኢየሱስ መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለበጎቹ ያኖራል ኢየሱስ የሞትና የሲኦል መክፈቻ አለ ሞቼ ነበርኩ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦል መክፈቻ አለኝ ኢየሱስ የዓለም ብርሃን ነው እኔ የዓለም ብርሃን ነኝ አለ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ኢየሱስ ፊተኛና መጨረሻ ሕያው ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደኩ ይላል ዮሐንስ ጁንም ጫነብኝ እንዲህ አለኝ አትፍራ ፊተኛውና መጨረሻው ሕያው እኔ ነኝ አለ ኢየሱስ ያለና የሚኖር ነው እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለ እንዲህ ለእስራኤል ልጆች ያለና የሚኖር ወናንተ ላከኝ በላቸው አንስ ወንጌላ ኢየሱስ እውነት ላችኋለሁ አብርሃም ሳይወለድ እኔ አለው አላቸው ኢየሱስ ብዙ ታምራትን አድርጓል አሁንም ያደረገ ነው መናፍስትን በቃሉ አወጣ የታመሙትን ሁሉ ፈወሰ ሙታንን አስነሳ ዕውራንን አበራ ለምጻሞችን አነጻ ሁለት አሳና አምስት ቂጣላ 5000 ህዝብ መገበ ሽባ ተረተረ ብዙ ድንቅ ታምራቶችንም አደረገ አሁንም በእኛ በልጆቹ ታምራት ያደርጋል ኢየሱስ ህይወት ይቀየራል ወደ ኢየሱስ የመጡት ሁሉ ህይወታቸው ተቀየረ እስከ መጨረሻም ተከተሉት ሐዋርያቶች አሳጥማጭ ያልተማሩ እንዲሁም ደግሞ ቀራጮችም ነበሩ ኢየሱስን ካገኙ በኋላ ህይወታቸው ተቀየረ እስከ መጨረሻም ተከተሉት ብዙ ደቀ መዝሙርም አፈሩ መግደላዊት ማርያም ሰባት አጋንንት ከወጣላት በኋላ የምስራቹን መጀመሪያ
የመሰከረችው እሷ ነች እንዲሁም እስከ ሕይወቷ ፍጻሜ ድረስ ኢየሱስን ተከተለችው። ዘኬዎስ አንዱ ቀራጭ ነበር። ኢየሱስን ከተገናኘ በኋላ ሕይወቱ ተቀየረ። እንዲህ አለ፣ ያ ሁሉ ለምስኪኖች እኩሌታዬን አካፍላለሁ፣ ማንም በሐሰት ክስሽ እንደሆነ አራት እጥፍ እመልሳለሁ አለ። ስለዚህ ኢየሱስን ከተገናኛችሁ ሕይወታችሁ ይቀየራል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል። ኢየሱስ በአካል በገነት በአባቱ ቀኝ ተቀምጧል። የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ አለው። ዳግምም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ኢየሱስ ዳግም ለፍርድ ይመጣል። ሰማያት ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸው። ወደ ኢየሱስ ከመጣችሁ ይቀበላችኋል። ኢየሱስ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም አለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ኢየሱስ መልሶ ሕመምተኞች እንጂ ባለጤናዎች መድኃኒት አያስፈልጋቸው፣ ኃጢአተኞች ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። አጭር ጸሎትና ጌታ ሆይ አንተ ክርስቶስ ያው እግዚአብሔር ልጅ እንደሆንክ አምናለሁ። ለኃጢአቴ በመስቀል ላይ ተሰቅለህ ሞተህ እንደተነሳህም አምናለሁ። ኃጢአቴን ይቅር በለኝ፣ በደምህም እጠበኝ። የሕይወቴ ጌታና አዳኝ አድርጌ ተቀብያለሁ። እስከ ሕይወቴ ፍጻሜ ድረስ እከተልሃለሁ። ስላዳንከኝ አመሰግናለሁ። አዲስ ሕይወት ስለሰጠኝ አመሰግናለሁ። በመጨረሻ ይህ ቻናል አስተማሪና ሕይወት ሰጪ ቁም ነገር ስላለበት ለወዳጆቻችሁ ለጓደኞቻችሁ ሼር እንድታደርጉ እጋብዛችኋለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ ተባረኩ።